እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እኛ ጋር ጠዋት ነው። የበጋ ጊዜ ጠዋት የሚጀምረው በኮንትራስት ሻወር ነው። የአምስት ደቂቃ ኮንትራስት ሻወር አድርጋለሁ። ኮንትራስት ሻወር ማለት መጀመሪያ ለሶስት ወይም ለሁለት ደቂቃ ያክል በሙቅ ውሃ የቻልነውን ያክል ውሃውን አሙቀን ሻወር እናደርጋለን። ሰውነታችን የደም ዝውውሩ ይነቃቃል ወይም ደግሞ ይጨምራል፣ ሞቅ ስለሚል ውሃው ማለት ነው። ከዛ ደግሞ ውሃውን መጨረሻ ቀዝቅዘን የምንችለውን ያክል ማለት ነው፣ ሰውነታችን የሚፈልገውን ያክል አቀዝቅዘን እንደገና በቀዝቃዛ ውሃ እንለቃለቃለን ማለት ነው። የአጭር ደቂቃ ሻወር ነው። ከሶስት እስከ አምስት ደቂቃ ነው የሚፈጀው። ያ በጣም ጠዋት ላይ ሰውነታችን ነቃ እንዲል የደም ዝውውራችን የሚጨምር ፍክት ያለ ነቃ ብለን እንድንውል ያደርገናል። ለእኔ በጣም ረድቶኛል። ሞክሩት ካልሞከራችሁት። እንደተለመደው እንግዲህ ልጆች ጥርሳቸውን ቡርሿል፣ ተጸዳድተዋል። ሶፊን ጸጉሯን አበጥር ያለው አልብሻት አለው። ከዛ ወንድሟ ደግሞ በተራው ይለብሳል። እሱም የለብሰውን ልብስ አዘጋጅለት እና አልጋውን አንጠጥፌ አስተካክዬ እወጣለሁ። የሚታጠብ ልብስ ካለ ይዤ በዛ እወጣለሁ፣ ወደ ቅርጫት ከታለሁ። ከዛ በኋላ ራሴን አስተካክላለሁ ማለት ነው። ለምሳሌ ፊቴ ላይ ዴይ ክሬም ማድረግ ከሆነ ሞይስቸራይዘር ማድረግ ከሆነ ሜካፕ ማድረግ ከፈለግኩ አድርጋለሁ። ጥርሴን ቦርሻለሁ ራሴን ችዬ ከእነሱ ጋር ቦርሻለሁ። ቅድም አክፈል ግን ከእነሱ ጋር ስቦርሽ በትክክል ካልቦርሽ ድጋሚ ጥርሴን ቦርሻለሁ። ማበጠር ከሆነ ጸጉሬን አበጥራለሁ። ማስተካከል ከሆነ አስተካክላለሁ። ሁሉ ነገር ማድርገውን ነገር በአጠቃላይ ጨርሼ ነው የምወጣው። ሌላው ቀርቶ ባዙም ውስጥ እንኳን የሚጸዳ ነገር ካለ ሲንኩን ምናምን አጽድቼ ነው የምወጣው። መስታወት መጽዳት ካለበት አጽዳለሁኝ። ሁሉ ነገር ጨርሼ እወጣለሁ ማለት ነው። አልጋዬን እንደተነሳው ነው ማነጥፈው። ከዛ በኋላ ወደ ቁርስ እንሄዳለን። ቁርስ ጋር ስንደርስ ሁሌም ልጆቼን እጠይቃቸዋለሁ። ሁለት አማራጭ አቀርብላቸዋለሁ። ይሄ ይሻላችኋል ወይስ ይሄ ነው እንጂ ምላቸው፣ በፍጹም ምን ልስራላችሁ አልላቸው። ምክንያቱም ልጆች ምን እንስራላችሁ ከተባሉ ደስ የሚላቸውን ወይም የሆነ ነገር ፈጥረው ይሄን ስሩልኝ፣ ይሄን ስሩልኝ ይላሉ እና ያው ከለመዱት ነገር ውጭ አይጠይቁም። በእርግጥ ግን እኔ አሁን የምጠይቃቸው እንዴት መሰላችሁ? ለምሳሌ ስራ ካለኝ ቀለል የሚሉኝ በፍጥነት ማዘጋጃቸው ብዙ ሲበሉ ምናምን ጊዜ የማይፈጁበትን ቀለል ያለ ምግብ ነው የምጠይቃቸው። ይሄ ዳቦ በእንትን ይቀባላችሁ ወይስ እንቁላል ይቀቅላችሁ ወይስ ዮጉርት ምናምን ይስጣችሁ ብዬ ብቻ ቀላል የሆነ ወይም ሙስሊ ይስጣችሁ ምናምን ነው የምላቸው። እና እነዚህ በወተት ምናምን እንደ ኮርንፍሌክስ ማለት ነው፣ እንደዚህ ፈጣን ነገሮችን ስጣችኋለሁ። ለምሳሌ ጠዋት ላይ በፍጥነት ስራ መግባት ካለብኝ፣ በእርግጥ ያን ያህል አያጣድፍም የኔ ስራ አለኝ በቂ ጊዜ። ግን እንደዚህ ለሁኔታዎቹ የሚመቹ ነገሮች ነው ማቀርብላችሁ። ይሄ ቲፕ ምናልባት ይጠቅማችሁ ይሆናል። በተለይ ስራ የምትሰሩ እናቶች ልጆቻችሁን ሁሌ የምንስራላችሁ ሳይሆን እንትን ስራለ ወይስ እንትን ስራለ፣ ይህንን ጣፋጩን እንትን ስራለ ወይስ ይህኛውን ጣፋጩን እንትን ስራለ ብላችሁ ጠይቁ። ብዙ ጊዜ ስለምጠይቁ ነው እንዴት ነው ትንያቸው ልጆችሽን ስለምትሉ። እኔ ሁለት አማራጭ ሁሌ የማቀርብላቸው ምግብ ስሰራ የሚመቸኝን ሁለት ነገሮች ለእኔ ለመስራት የሚቀለኝን እንደ ሁኔታው ደግሞ የሚመቸኝን ሰው። ዛሬ ፓንኬክ ነው የምሰራላቸው። ጊዜ አለኝ፣ ስራ አልሄድም። ዛሬ እረፍት ነኝ፣ ቤት ነኝ። በዛ ላይ ደግሞ ቃል ገብቼ ነበር ለልጄ ከትላንትና ወዲያ ስራ ላይ ነበርኩኝ፣ ትላንትና እና ከትላንት ወዲያ። ስለዚህ ዛሬ ፓንኬክ እሰራለታለሁ ማለት ነው። ትንሿ እሱ እንትን እንብላ ካለ እሱ ያለው ነው የምትፈልገው። ስለዚህ ፓንኬክ እንሰራለን ማለት ነው። ፓንኬክ ቁርስ ላይም እሰራለሁ። እሺ ልላችሁ ነው፣ ምሳ ላይ እና እራት ላይ ብቻ ሳይሆን እዚህ ሀገር ምሳም እራትም በማንኛውም ሰዓት ሊበላ የሚችል ምግብ ነው ፓንኬክ። ፓንኬኩን እንዴት እንደማዘጋጅ የሚያሳይ ቪዲዮ አለኝ፣ እሱም ከላይ አደርግላችኋለሁ ማየት ለምትፈልጉ ልጆች። የተጠቀምኩት ብሉቤሪ ወይም ደግሞ ሃይድል ቤር የሚባለውን በጀርመንኛ ፍሩት ነው ከላይ ያደረግኩት እና ዳተን ሲሮፕ ወይም የቴምር ጭማቂ፣ ወንድሟ ደግሞ የስትሮበሪ ማርማራት ከላይ አድርጎ ነው የሚበላው። እሱንም ከላይ አድርግላችኋለሁ ሊንኩን። ጣፍጣል ይጣፍጣል አይጣፍጥም? ይጣፍጣል አይጣፍጥም? ኦኬ በቃ ጉተን አፔቴት። ከዛ የራሴን ፓንኬክ እንደዚሁ ብሉቤር አደርግበታለሁ፣ የቴምር ጭማቂ አደርግበታለሁ። ከዛ ጠቅለል አደርገውና እየገመጥኩኝ ስራዬን እቀጥላለሁ ማለት ነው። የቀረውን ፓንኬክ ሰርቼ አነሳዋለሁኝ። ለሾርባ ጠቅልጌ ሲቀዘቅዝ ጠቅልጌ ፍሪጅ ውስጥ አድርገዋለሁ። እንደዚህ አንድ አፍታ ልጆችን ገመላ ሲፈልጉ ቆራርጬ ሾርባ ሰራለሁኝ። የፓንኬክ አሰራር ማሳይበት ቪዲዮ ላይ ሁሉ ነገር ዛሬ እንዴት እንደምጠቀመው የሚያሳይ ቪዲዮ ስለሆነ እሱን ቼክ ማድረጋችሁን እንዳትረሱ። እዚህ ጋር አስገባላችኋለሁ እሱን ሊንክ፣ የዛኛው ጋር ደግሞ የማርማራቶን ሊንክ አስገባላችኋለሁ ማለት ነው። በዚህ መልኩ እንግዲህ ከጎን እየሰራሁኝ ልጆች እየበሉ ነው። እኔ የቀረኝን ፓንኬክ እየጋገርኩኝ በዛው ምሳ አዘጋጅላችኋለሁ።
ፓንኬኩን በፍሩት ብቻ ሳይሆን እኔ ብዙ ጊዜ በኖርማል ክሬምም እበላለሁኝ፣ በተለያየ ነገር ይበላል። በማርማራት ብዙም ደስ አይለኝም፣ በፍሬሽ ክሬም ነው ብዙ ጊዜ የምበላው፣ ወይም ደግሞ እንደዚህ ፍሩት አድርጌበት ከላዩ ማለት ነው። ለልጆቼ ሁሌም ምሳ ከትላቸዋለሁ፣ ሁሌም ዮጉርት ሁሌ ከትላቸዋለሁ። ብቻ ነኛ ቅም ቺዝ፣ ቡርኬ ወይም ኪያር፣ ፓፕሪካ፣ የወይራ ፍሬዎች፣ ዳቦ ቀብቼ፣ አፕል ቆራርጬ፣ የተለያዩ ፍሮች ለምሳሌ ዛሬ ለሶፊ ምከትላት ሜሎኔ፣ ባሰር ሜሎኔ ወይም ሀባብ ነው። ለራፊ ደግሞ አፕል ምከትላት፣ አፕል በጣም ስለሚወድ ኦልሞስት ኤቭሪዴ ማለት ይቻላል ራፊ አፕል ይወዳል። ሶፊ ደግሞ ቤርስ ትወዳለች፣ ትንንሽ ቤሪዎችን ወይም ደግሞ ፍሩትስ እንደ ፕሪም አይነት ዝርያ ያላቸው ፍሩቶችን እነዚህ ትወዳለች። እሱን አስርላታለሁኝ። የሚጠጡት ነገር ውሃ አድርግላቸዋለሁ፣ እንደዚሁ ትንሽ አፕል ጁስ፣ ብዙ ውሃ። ከዛ ምሳቃቸውን አስሬ እንደጨረስኩ እነሱ ኦልሬዲ ቁርሳቸውን በልተው ይጨርሳሉ። ሳህናቸውን አነሳስቼ እኔ ማለቅለቅ እጀምራለሁ። እነሱ ቤት ውስጥ እየተሯሯጡ ይጫወታሉ። ብዙ ጊዜ ቤት ውስጥ እየተሯሯጡ ይጫወታሉ። እኔን በማድረግ ሰዓት ባለቤቴ ካለ እነዚህ ነገሮች ያግዘኛል። ለምሳሌ ጠዋት ተነስቶ ቁርስ አዘገጃቸውን የሚጠብቀን፣ ከኛ ተነስተን ስንወርድ ኦልሬዲ ቁርሳን ጠረጴዛ ላይ ነው የምናገኘው። እሱን እና እንትን እንላለን፣ እቃዎቹን አጣጥቦ ምናምናም ያነሳል። ቤት ውስጥ ባለ ቀን ማለት ስራ በሌለኝ ቀን ጧጧት ሁሌም ልጆችን ክንደርጋርደን ማደርሰው በእግር ወይም በሳይክል ነው። ሳይክል ትልቁ ልጅ የራሱን ችሎ ይነዳል፣ ትንሿ ደግሞ ከሚኒ ሳይክል ላይ ትቀመጣለች። አንዳንዴ ደግሞ የራሷን የእርምጃ ሳይክል ተጠቅማ እየተንከባለለች ትንሽ እየጠበኳት እንዳትወድቅ ዳገት ስላለ ይሆን መሀል ላይ እናደርሳታለን ማለት ነው፣ ወይም አደርሳቸዋለሁ ማለት ነው። አንዳንዴ ደግሞ እግራችን እንሄዳለን፣ በእግራችን ይሄ ሲያምረን። ዊንተር ላይ ግን ሳይክል አንነዳ፣ በጣም ቀዝቃዛ ነው፣ አደገኛም ስለሆነ ስለሚያንሸራትት መሬቱ። በጋ ላይ በጣም ሳይክል የሚጠቀም አሁን አድርቻቸው እየተመለስኩኝ ነው ወደ ቤት። የዛሬ ግዴ ምንድን ነው? አትክልቶች ላይ መጀመሪያ አጠጣለሁ፣ ቲማቲሞች ምናምን ቼክ አደርጋለሁ። ከዛ በኋላ ቤት ማጽዳት ነው። ቀን ሙሉ ቤት ስለሙል ስራ ስለሌለኝ ዛሬ ስፕሬ ነው ሙሉ ቀን። ስለዚህ ሙሉ ቀን ቤት በመሆን ቀን ነው ጽዳት ማጸደው። እንደ በፊቱ ፊክስድ ቀን የለኝም። ቤት ፕሮግራሜ ቤት ሙሉ ከሆነ የስራ ፍሪ የሆንኩ ቀን ስራ የሌለኝ ቀን ቤት ማጸደው። ፈለግ ካብል ነው ኬብል ነው የሚጣል መሆኑ ነው እንግዲህ አስቡት። ይሄ የሚጣል ነው ግን ሪሳይክል ይደረጋል ተመልሶ። ይሄ ብቻ አይደለም፣ እንደዚህ አይነት ማአት አለ። ተራ በተራ እያወጣ ነው የባለቤት አባት እያገዝኩት ነው። የእቅድ ለውጥ ተፈጥሯል። እንዳያችሁት አሁን ባለቤት የባለቤት አባት ድንገት ያስተካከለ ያገኘው ሰው እሱን አገዝኩትኝና አብሬው ለመሄድ ወስኛለሁ። የሚሄድበት ቦታ አብሬው ግድ መሄድ የለብኝም ወይም ይሄን ማድርገው ላይ ማድርገው ነገር አይደለም፣ ግን ሄጄ አላውቅም። አብሬው ይሄን የሚያደርግበት ቦታ ሰው ማየት በጣም ስለፈለኩኝ፣ ካሜራም ይዤ ስለነበረ መሄድ ስለፈለኩኝ ነው። እንግዲህ እዚህ ደርሰናል። እንዳያችሁት በሚገርም ሁኔታ የጀርመን ሀገርን ቆሼ እያየው ነው። በጣም ተገርም ያለው መጥቼ አላውቅም። ለመጀመሪያ ጊዜ ነው የመጣሁት። ድንገት ነው ልጆችን ኪንደርጋርደን አድርሼ ስመለስ የባለቤቴ አባት እየጫን አገኘሁት ማለት ነው። ኬብሎቹን እና ኤሌክትሪሽያን ነው እና የተረፈ ምርቶችን ማለት የማይጠቀሙበትን ኬብሎች ወደ መኪና እየጫነ ነበረ። አገዝኩትኝ። በጣም ብዙ ነበሩ፣ ከባድ ነበሩ። ብዙ ብቻ ሳይሆን ወፋፋም ኬብሎች ናቸው እና ምስሉ ላይ እንደምታዩት ማለት ነው። ከዛ እነሱን አጫጫንኩት ወደ መኪና ወደ ተጎታች እና አሁን መጠናል። እዚህ ቆሻሻውን ለመጣል ማየት ስለፈለኩኝ አብረን እኔ ብዬ መጣው። እውነት ለመናገር በጣም ብዙ ስራ ነው ያለኝ፣ ግን ማየት በጣም ስለፈለኩኝ መጣሁኝ ማለት ነው። የሚገርመው እዚህ ሜታል ወይም ደግሞ የብረት ነክ ነገሮች ብቻ መጣያ ነው፣ የሌለ ነገር የለም። እኛ ሀገር ቆሼ ምናምን የሚባሉ ቆሻሻ የሚባለው ነገር እኛ ሀገር አልኩ ዝም ብሎ ብስባሽ ቆሻሻዎች ምናምን መጣያ ነው። ይሄ ግን ምንድን ነው የሚባላችሁ መሰላችሁ? ሜታል ቬርት ሽቶፍ ሆፍ ነው የሚባለው። ቬርት ሽቶፍ ሆፍ ማለት ሪሳይክል የሚደረጉ ጥቅላይ የቤት እቃዎች ምናምን መጣያ ነው። ይሄ ደግሞ ሜታል ቬርት ሽቶፍ ሆፍ ነው። ሜታል የሜታል ሆኖ ብረት ሆኖ የሚያገለግሉ ቬርት ዋጋ ያላቸው ብረታ ብረቶችን ማስወገጃ ቦታ መጣያ ቦታ ነው።
መጣል ብቻ ሳይሆን እኛ አሁን ይሄንን ስንነሳ ተመዝን ተመዝነናል ስንገባ ከነመኪናው እኔም ተመዝኛለሁ ከዛ በኋላ ስንወጣ የሚመዘንና ይከፈልበታል ተወሰነ ልክ ቁራሌው እንደሚገዛ ንቃ ማለት ነውና እዚህ መጥቶ ይሸጣል ኬብሉ ማለት ነው ከነ ፕላስቲክ ስለሆነ እዚህ ጋር ያለው አይነት እንደዚህ ማለት ነው ከነ ፕላስቲኩ ስለሆነ የሚከፈልበት ዋጋ አነስተኛ ነው ግን ፕላስቲኩ ከተልንጻ ከላጥ ነው ለምሳሌ ብንለጣው ኑሮ በጣም ብዙ ይከፈል ነበር አራት ጥፍ ይጨምር ነበር ዋጋው ግን ያው ስለ አልተላጠ የተወሰነ ብቻ ነው ማለት ነው የሚከፈልበት ግን ቢሆንም መጥፎ አይደለም አትሊስት ለምንድነው ለእንትኑ አትሊስት ለመጣው ቁስ ወይ መቃ ተረፈ ምርቱ ተወሰነ ገንዘብ ይከፈልበታል ምን ይገርመኝ ነገር የሚጣሉት ነገሮች በጣም እኛ ጋር ቢሆን እንኳን ሊጣሉ ማለት ነው አዲስ ተብሎ ሊሸጡ የሚችሉ ነገሮች ነው ለምሳሌ አሁን ኬብሎቹ 18 20 ሜትር ምናምን 30 ሜትር ኬብሎች ናቸው አሁን ያጥተምን ጥላቸው ምክንያቱም ሁሉ ነገር በስታንዳርድ ነው የሚሰራው ቁርጥራጭ ከሆኑ አይሁንም ለአደጋ ያጋልጣሉ ስለዚህ ወጥተው ይጣላሉ እነዚህ ድጋሚ ሪሳይክል ይደረጋሉ ማለት ነውና ዘው በጣም የሚገርም ነው የስልጣኔ ጥግ ምን ጋር እንደሆነ መረዳት ያለ ዛሬ አቅም አቅም ኢኮኖሚ አቅም ሲጠነክር ምን ያህል ኳሊቲ ላይ ፎከስ እንደሚደረግ ዛሬ በእውነት በተግባራዊ ቻለሁኝ ኤቭሪቲንግ በቃ ፕሮፐርሊ ነው የሚዘጋጀው ኤቭሪቲንግ እዚህ ጋር ኬብል ምናምን ነው እዛ ጋር የመኪና ጎማ ምናምኖች ናቸው አንድ ኮንቴነር ብቻ እዚህ ጋር ይቻለው እዛ ጥግ ላይ ደግሞ ብረታ ብረቶች ናቸው ኢቨን የሲሊንደር ብረቶች እንኳን ጋዙ ይመጠጥና ያለው መምጨጫ እዛ ጋር ቀደም አሳይቻችኋለሁ ከዛ ይቆረጥና ነው እንትን የሚደረገውና ማንሻዎቻቸው ራሱ በጣም ብዙቸው አንድ እንኳን እኮ የለም እኛ ሀገር ቆሼ ምናምን እንደዚህ አይነት ቦታ ላይ አሁን እኔ ምንድን የሚባለው ምን አለሽ ተራ ምናምን እንግዲህ እንደዚህ አይነት ነገር ይወገድ እኔ አንድም እንደዚህ መሸከሚያ ማሽን አላየሁም እና ይገርማል ይሄ ነው በነገራችን ላይ መቅረጽ አይቻልም የሆነ ሰው እየመጡ አዋክቦ ሄደ ከዛ ዳሽቦርድ ላይ አድርጌ ካሜራውን ደብቄ መቅረጽ ጀመርኩኝና የባለቤት ያፋት እየቀረጽሽ መሰለኝ አዎ ከዛ ዝን ዋይፐሩን አስነሳውና አጸዳልኝ መስታወቱን እንድርቀት አራዳ ነው አይደል እና በዚህ መልኩ ነው እንግዲህ እየቀረጽኩላችሁ ያለው ትላችኋለሁ መጨረሻ ላይ ምንድነው እናረጋው ስንወጣ የሆነ ሰው እየመጣና ፎቶ ያወርደዋል ድቃው ከዛ በኋላ እንወጣነን መዘናለን ድጋሚ ተመሰነበት ቦታ ከዛ በክብደቱ መሰረት ይከፍናል ማለት ነው ለቁርቆራሌው ቃ እንደመሸጥ ቦታው በቃ በዘመናዊ መልኩ የተደራጀ ቁርቆራሌ መኪና ጎቶ ታወርዶት ሄደ ይቆጣሉ መቅረጽ አይቻልም ይሄን ይመስላል ይላችሁ ኮተቱ ያሽን Größer, das müssen wir irgendwo stehen. Das ist ein Campingplatz. VW, wie heißen? VW Cruise. Ja, na, das ist nicht. VW Cruise. Ich glaube. Sagen wir mal, ich bin hier raus und wir brennen mich. Ach du, das steht außer da. Das ist ein Timotchen, das ist ein Timotchen. ውጭው ቀዝቃዛ ስለሆነ አሁን ብዙ ውሃ አይፈልግም እውነት ለመናገር ትላንትና በደንብ ነው የጠጣሁት ማታ ላይ ማለት ነው ሰው ትንሽ ብቻ የተወሰነ አጠጣዋለሁ ሰው እንግዲህ ይህንን መስሏል ማለት ነው አሳይቻቸዋለሁ ለነገሩ ሰሞኑን ብዙም ለውጥ የለውም ትላንትና በልተናል የተወሰነ አዳዲስ ያፈራልንን ማለት ነው እዛ ጋር አንድ አፍልቶ ነበረ ትላንትና በላሁት ቀጥፌ ጭትና በስላለች እዛ ጥቅ ላይ ነበር ያፈራችሁ ስቀጥፎ አይታችኋል ለበላት ነው ልጅ ሆናችሁ ቲማቲም በጨው ምናምን በልታችኋል እኔ በልቼ ነው ያደኩት እንግዲህ አለጨው ልበላው እስኪ በጣም ጣፋጭ ነው በእውነት ቲማቲም እንደዚህ ይበላል እሺ በልታችሁ ማታውቁ ሰዎች ካላችሁ ይበላል እንደዚህ ቲማቲም ምግብ ነው ድንችና ቲማቲም ምግብ የማይመስላችሁ ሰዎች ካላችሁ ሰውን ሰው ያደረገው ድንችና ቲማቲም ነው ሽቀጥፌ እዚህ ጋር ደግሞ ይህንን መስለዋል ኤኒዌይስ ግን ቆንጆ ነው የዘንድሮ ቲማቲም አስተካከሌ ወድጀዋለሁ አበቃቀሉንም ወድጀዋለሁ ሶሪ ላስት ይር መጥፎ አልነበረም ግን ላስት ይር ሞር እዚህ ጋር የነበሩ ቲማቲሞች ናቸው በጣም አሪፍ የነበሩት እዚህ ጋር እና እዚህ ጋር ብዙም አስደሳች አልነበረም ዘንድሮ ግን ይሄ ራሴ የተከልኩት ቲማቲም ነው ዘሩ አንድ ፍሬ ቲማቲም እንደዚህ አይነት ቲማቲም ወስጄ የተከልኩት ያልኳችሁ ማለት ነው ይሄ ምን ያህል እንዳበበ እንግዲህ እዩት በሚገርም ሁኔታ ነው ያዘው እዚህ ጋርም እሱ ነው እዚህ ጋር ግን ብዙ አልተመቸውም ደክሞ ነው የበቀለው በዚህ በኩል ያለው በደንብ ተመችቶታል ፀሐይ በደንብ ስለሚያገኝ መሰለኝ ኤኒዌይስ ይሄንን መስሏል እንግዲህ በአሁኑ ሁኔታ
እንግዲህ ከሞላ ጉዳል ይሄንን መስላል ማለት ነው ቲማቲሞቼ ይሄንን መስላዋል ይሄን ይሃል አድገዋል ለናፈቃችሁት ማለት ነው ሰው በየቀኑ በተቻለኛ ቀን በየቀኑ ጧጧትና ማታማታ አጠጣዋለሁ ማለት ነው የመጀመሪያ ስራዬ ይሄ ነው ያ ኦፍ ኮርስ ሌሎች ስራዎች ልጆች ጉዳይና ይቀርማል ግን ኤቭሪዴይ አጠጣለሁ በተለይ ጧት ላይ ካላደረሰኝ በጣም ሆን ስራ ካለኝ ምናምን አልችልም ስለዚህ ማታ ላይ አጠጣዋለሁ ወይ ከሰዓት በኋላ ረጅም ደቂቃዎች ለማጠጣው ሰዓታት ፈጅቼ ነው ማጠጣው ላይክ እነዚህ ሸክላዎቹ ስላሉ ሸክላዎቹ ላይ ያደረኩኝ ግፊቱን ቀንሼ ማለት ነው ኃይሉን ቀንሼ ባምባውን እንደዚህ እዚህ ጋር ያች ይሄ ኃይለኛ ነው ይሄ ለሰስ ይላልና እንደዚህ ያደርገውና አጥቼ እንደዚህ ትቼው ይላል እዚህ ላይ ቁልፍ አለው ጁስት ከተዋለሁኝ እንደዚህ ያለ ይፈሳል ማለት ነው ለተወሰኑ ደቂቃዎች ቢያንስ ለ10 15 ደቂቃ እንደዚህ እንዲፈስተዋለሁ ቸክላው ስለሚያል ምንም አይወረብሮ ማፈሩ በደንብ ይሄዳል ማለት ነው ይዳረሳል እንደዚህ ያደረኩ ለሰ እዚህ ጋር አከረኩ እዛ ጋር ያስፈልገኝ እዛ ጋር በጄው ቻጣጣለሁ እንደዛ ለፈለፍ ያደረኩ እንደዚህ እዚህ ያደረኩ አጠጣዋለሁ ማለት ነው እኔ ቆሜ ማጠጣት አያስፈልገኝ ማለት ነው በዚህ መልኩ ነው እንግዲህ ማጠጣት ማለት ነው እንዴ ቆሜ ሰዓታት እዚህ ጋር ግዜን አልፈጅም ማለት ነው ትሪክ ነው እንግዲህ ለምትተክሉ ሰዎች ተቀማጭዋል ያ ውጪ ደሞ ያለው ዝኩኒ በሙሉ ተበላሽ ነግራችኋለሁ እንዳለ ዝኩኒዎቹ ቆስጣዎቹ ተበልተዋልቁ አንስቻችኋለሁ እዛ ጋር አንድ ቲማቲም አለኝ ራሴ ተከርኩታልኳችሁ ጉርከ እየወጣ ነው እዛ ጋር ሶስት ታክኝ ነበር አንዱ በደንብ ያደገን ሁለቱ ፀሐይ ብዙ ስለሌለ እዛ ጋር ብዙ ፀሐይ ስለሌለ እዛ ጋር ብዙ ማስደሳች አይደለም አበቃቀሉ ከን አንዱ ግን ያደገን ሚኒ ጉርከስ ማለት ነው ሶስት አይነት ዝርያ ነበር ተከልኩት ምን ግን ሚኒ ጉርከም ይባሉት እንት ነንሾቹ ኪያሮቹ ቻናቹ ያደገው ያሉት ፎሶሊያ ይሁላቹ ያደገ ነው ከታች ያሉት ያወጡ ያሉት እነሱን ተዋቸውና ያችሁት እነዚህን ማለት ነው እነዚህን እተዋቸዋለሁ እዚሁ ላይ ለዘር ማለት ነው ለዘር ተዋቸውና ከላይ የሚወጡት እነዚህ ትንንሾቹን ነው ያነሳው መጠቀማቸው ያነሳው ተጠቀማለሁኝ የተረፈውን ያስርኩኝ የተወሰነ አርጌ ለአንድ የሚጠቀምበት ለአንድ የሚጠቀምበት አከፋፍዬ ቆራርጬ ምን በያጥቤ አስተካክዬ ፍሮዝን አድርጋለሁ ያወጣው ተጠቀማለሁ ማለት ነው ያው ያወጣነው ብዙ ፎቶ ላይ የለኝም ላስት ኢየር በሙሉ ይሄ ጥግ ጥጉ በሙሉ እንዳለ ይሄ በሙሉ ፎቶ ላይ ያነበረ ሙሉ ይሄ በሙሉ ፎቶ ላይ ያነበረ ላስት ኢየር ዘንድሮ ግን የለኝም ጉርከ ራሱ በጣም አመን ኪያር ራሱ ዙክኒ ራሱ በጣም ብዙ ነው የነበረኝ ላስት ኢየር ዘንድሮ ብዙ የለኝም በጣም በሚያሳዝን ሁኔታ ግን ኦኬ ምንም አረጋችልም ምንም የለኝም ብዙ ሳይሆን ምንም የለኝም ዘንድሮ ቀንዳውጣዎቹ አበላሽሮብኛል ግን ትላንትና ያየው ተስፋ ላሳያችሁ ግን ትላንትና ደስ የሚል ዜና ልንገራችሁ ዙክኒው ራሱ ይተበልቶ ይወጣል ላሳያችሁ እያችሁት ይሄ ታያችሁ ይወጣ ነው ዝኩኒው ከዚህ ጋር ይወጣ ነው ሌላ እና በጣም ደስ ብሎኛል ተስፋዬ ለምልሟል አትሊስት ዘግይቶም ቢሆን የራሴ ዝኩኒዎች ይኖሩኛል ማለት ነው ያው ጓደኞቼ ምናም ጎረቤቶቼ ይሰጡኛል በርግጥ ግን እኔ ራሴ ዝርዝር የሰጧቸው ችግኝ የሰጧቸው ሰዎች አሉ ከነሱ አመጣለሁ ግን ቢሆንም ያናድዳል እዚህ ጋርም ይወጣ ነው ስለዚህ ይሄንን ነቅዬ ልጥለው ያሰኩ ነበር አልነቅለው እንደዚህ እንደሚወጣ አላቅም ነበር እነት ለመናገር እዚህ ጋርም ይወጣ ነው ይሄ አረም ነው ማረም አለብኝ አሁን ዝናብ ስለዘነበ ትላንት ዛሬ ከሰዓት በኋላ አርመዋለሁ አያ እዚህ ጋር እየወጡ ነው አያጨ እዚህ ጋር እየወጣ ነው ሶ እሱንም እንደዚህ ተዋለው ያው እንደዚህ ተዋቸዋለሁኝ ማለት ነው እንዲወጣ ቆራረጥኩላቸው እነዚህን ቆራርጬ አንስቼላቸዋለሁ ከዚህ ጋር ያሉትን ጉልበቱን እንዳይመጥበት ማለት ነው እንትን እንዲል ሰርቫይቭ ማድረግ እንዲችል ይሄም እሱን መሰለኝ እየወጣ ነው አይ ኖ ዌይስ ይሄው እዚህ ጋር እየወጣ ነው ሌላ ስለዚህ እታገሳለሁ ከስር የሚወጣ አዲስ ፍሬ ይሁን ምን ይሁን አልገባኝም ብቻ ግን እየወጣ ነው ይላችሁ እዚህ ጋር ይላችሁ እጂ ስለዚህ ተስፋዬ አልተመናመነም እታገላለሁ እስከመጨረሻ ተስፋል ቁርጥም አሁን እኮ ዝኩኒ የሚያፈራበት ጊዜ ነበር የሚበላበት ጊዜ ነበር አሁን እዚህ ጋር ማሉኝ ፎሶሊያዎች ሌሎች ትንቡሽ ቦን የሚባሉት ቁጥቋጦዎቹ ማለት ነው እነዚህ አሉ ይሄ ነው ብዙ ሀገር ቤት የተለመደው ግን ይሄ ቁጥቋጦ ከቁጥቋጦ ይልቅ ይሄ ባለንጨቱ ነው በጣም አሪፍ ይያችሁት ያው ይሄም እያፈራ ነው አሁን ይዛ መያዝ ጀምራል ሰላጣዎችን እነዚህና ሰላጣዎችን በሙሉ እነዚህ ሰላጣዎች ይወላችሁ ከስር እየቀጠፍኩኝ እየጠቀማለሁ ከላይ ያለውን እተዋለሁ አሁን አበባ ያበባል በቅርቡ እዚህ ጋርም ያበበ ነው
ይሄ አበባ እስከሚያብብ ተዋል አልነቅለውም። ቅጠሉን ከስር ከስር እየለመለመ እንጠቀማለን ማለት ነው። ሰላጣው ከላይ ያለውን ተዋል የሚቀጥለው አመት ዘሩን እጠቀማለሁ። ይሄ ከባለፈው አመት ዘር ተክየው የወጣ ነው። እዚህ ጋርም ቀዩ አለ። ቀዩ እንደዚህ ያበበ ነው። ተመታው ያ ይሄንን ብቻ ተወውና ሌሎቹን በሙሉ አነሳቸዋለሁ። ከቶ አንድ ይበቃኛል። ከነዚህም አንደኛው ይበቃኛል። ይሄን ተወውና ይሄኛውን አነሳዋለሁ። ዞ ይሄ ደግሞ ሬዲሽ ነው። ይሄ ሬዲሽ ምን መሰላችሁ ላሳያችሁ። ተቀየ ያቃጥላል። ለልጆች እንዳሰጧቸው ለእናንተም ስለሉ ይቆራረጥና ጨው ይነሰነስበታል። ከዛ ከ15 ደቂቃ በኋላ የሚያቃጥለው ነገር ይጠፋል። ጨው ይመዘምዘዋል። ትልቅ መሆን አለበት። ግን እኔ ውስጥ ተክዬው ችግኙ መልሼ አውጥቼ ውጭ ስለተከልኩት ብዙም አላደገም። ይሄንን ይመስላል። አሁን ለጊዜው ይሄን ያህል ያደገልኝ። ብትወው ግን የበለጠ እየረዘመ ይወጣል። ብዙ አሉ። ኮልራቢም እነዚህ ውጭ አውጥቼ የተከልኳቸው ናቸው። ችግኙን ውስጥ ዘሩን ችግ ውስጥ ነበር የተከልኩት። ፍራይባው ውስጥ እነዚህም ኮልራቢ ናቸው። ቀስ እያሉ ይወጣሉ ማለት ነው። አዳዲስ ሰላጣዎች አሉኝ እዚህ ጋር። እነሱ ደግሞ ለበኋላ የሚደርሱ ማለት ነው። እነዚህኞቹ ሲያረጁ ወይም ሲያበቁ እነዛ ደግሞ ይደርሱልኛል። የተወሰኑ ሰላጣዎች እዚህ ስር ተክያለሁኝ፣ እዛ ጥግ ድረስ። ያ እዛ ጋር እንትኑ ከኮራንቱ ከተነሳ በኋላ ዮሐንስ ቤሩ ከተለቀመ በኋላ ጭር ብሏል። ያስጠላል። እዛ ጋር ያለው ፓርት እንትን ስላልተከልኩኝ ምንድን ነው ዙኪኒ ስላላደገልኝ ብዙም አያምርም፣ ግን ኢትስ ኦኬ። ከዛ እንግዲህ የቤት ውስጥ ስራዎች እንሰራለሁኝ። ለምሳሌ ዛሬ ቤት ማጽዳት አለብኝ። ስለዚህ ቀላል ምንጣፎችን ማጠብ ፈልጊያለሁ። የቆሹ ምንጣፎችን መታጠብ የሚችሉ ትንንሽ ምንጣፎችን ሰብስቤ ልብስ ማጠቢያ ማሽን ውስጥ ከታለሁኝ። እሱ ያጥባል፣ እኔ ደግሞ ቤቴን አጥዳለሁ ማለት ነው። ሙሉ የቤት ጽዳት፣ የሳምንት ጽዳት አካሄዳለሁኝ። ባለፈው ብያችሁ ነበር የቤት ጽዳት ቪዲዮ ላይ አንድ የቤት ማጽጃ ቫክዩም ክሊነር እገዛለሁ ብዬ ነበር። ቀለል የሚል በጣም ስለሚከብድ የኔ ማሽን እና አዝዣለሁኝ። ምንድን ነው እንዴት ነው ወደድኩት ወይ ምናምን የሚለውን ነገር በደንብ እያሳየኋችሁ ምን አይነት ማሽን እንደገዛው ምን እንደሚባል እና ያለውን ነገር ብቻ ግን ሼር አድርጋችኋለሁ። በጣም የሚጠቅማችሁ ይመስለኛል። እንግዲህ በዚህ መልኩ ነው እንግዲህ የኔ ጠዋት እስከ ረፋዱ እንደዚህ ነው ማሳልፈው። ቤት በመሆን ጊዜ በተለይ ጽዳት በማጸዳ ቀን በዚህ መልኩ ያሳልፋለሁኝ። ከዚህ በኋላ እንግዲህ ቤት የማጽዳት እንቀጥላለን። የሚቀጥለው ቪዲዮ ላይ ደግሞ የቤት ጽዳቱን ቪዲዮ ወደ እናንተ አደርሳለሁኝ። ቪዲዮ እንዳይረዝም እዚህ ጋር በቃለሁኝ። ቅድም ያልኳችሁን ነገር ወደዳችሁት በድንገት የሄድኩበት ቦታ የቆሸው ማለት ነው ወደዳችሁት ወይም ደግሞ የሆነ ግንዛቤ ወስዳችኋል ብዬ ተስፋ አድርጋለሁ። ለጠቅላላ እውቀት ከሀገራችን ጋር ስታነጻጽሩት በጣም ያስቃል ልዩነቱ። ያ ይህን ይመስል ነበር እንግዲህ ዛሬ ቪዲዮ። አይሆፕ እንደወደዳችሁት። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። ለሌሎች ሚደርሽ አድርጉ። ጥያቄ ሀሳብ ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ። ቻው።